ፍቅርህ በሰው አንደበት ሊገለጥ አይችልም። የሰው ቋንቋ ሊያብራራው አይችልም። ስጋና ደምም ሊገልጠው አይችልም። እንድትረዳኝ እለምናለሁ። ራስ መንፈስ ቅዱስ የኢየሱስን ፍቅር እንድታሳየን፣ በሕይወታችን የተደረገልንን እንድታበራለን እለምናለሁ። ጌታ እግዚአብሔር ሆይ እኔ ለወንድሞቼ ይህንን የማስረዳበት የራሴ የሆነ ብቃትና ችሎታና እውቀት የለኝም። አቤቱ የሰራዊት አምላክ በውስጣችሁ የሚኖረው ቅዱሱ ቅባት እርሱ ይመራችኋል፣ ያስተምራችኋል ተብሎ ተጽፏል። እርሱ ቅዱሱ ቅባት እንዲያስተምረን እንዲመራን እለምናለሁ። ራሴን ላንተ ሰጣለሁ። ጌታ እግዚአብሔር ሆይ ሕዝብህን ላንተ አስረክባል። ይሄ ክፍለ ጊዜ ደግሞ በአንተ የተባረከ እንዲሆን ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ አቤቱ ከአንተ ዘንድ ጌታ እግዚአብሔር ሆይ የሆነ የአንተ የራስህ ጥበብ ማስተዋልና እውቀት እና ትምህርት እንዲለቀቅልን እለምናለሁ። አይኖቻችን ይከፈቱ፣ ልባችን ይከፈቱ። አቤቱ ጌታ እግዚአብሔር ሆይ እጅና እግሮቻችንን ለተግባር አዘጋጅ። ጌታ እግዚአብሔር ሆይ ለእርምጃ አዘጋጅ። እግዚአብሔር አምላክ ሆይ የምትወደውን ሕዝብ አድርገን ጌታ ሆይ ገንዘቤ የምትለው በመጨረሻው ዘመን የምትተማመንበት አለኝ የምትለው እዚች ከተማ አሉኝ ብለህ የምትተማመንበት ከቅሬታ መካከል አድርገን ጌታ እግዚአብሔር ሆይ ለኤልያስ እንደነገርከው አሉኝ ለበዓል ያልሰገዱ ያልተንበረከኩ አሉኝ እንዳል ጌታ ሆይ በዚች ከተማ አሉኝ እንዳል አቤቱ የሰራዊት አምላክ ሆይ ቶሮንቶን ስትመለከት ካናዳን ስታይ ይህንን አካባቢ ስታይ አሉኝ ከምትላቸው መካከል አድርገን ባጌታ ሆይ ለዚህ አስታጥቀን የሰራዊት አምላክ ሆይ ህዝብ በማዕበል ሲወሰድ ጌታ ሆይ በኢሞራሊቲ ማዕበል በሚወሰድበት በዚህ ዘመን የምትተማመንበት ህዝብ አድርገን ጌታ ሆይ ክርስትና የአንደበት ብቻ አይሆን ጌታ ሆይ ወንጌል የአንደበትና የኮንፌሽን ብቻ አይሆን አቤቱ ጌታ እግዚአብሔር ሆይ በህይወታችን በፍሬ እንዲገለጥ በኢየሱስ ስም እለምናለሁ። አቤቱ ጌታ እግዚአብሔር ሆይ ሁሉ ለአንተ ክብር ይሁን። ጊዜያችንን ለአንተ እናስረክባለን በጌታ በኢየሱስ ክርስቶስ ስም አሜን። አንድ ሁለት የሚቀሩ ነጥቦች አሉ። በሁለተኛው እናንተን በሚለው እሱን ለማስተላለፍ ያህል ነው። በዚህ ከሰዓት በኋላ ነገ እንግዲህ የሚለውን ለማየት እንሞክራለን እና ከሐሙስ ጀምሮ ለነበራችሁ ሰዎች ያው እየተመለከትን ያለ ነው። በቆላሲያስ መልእክት ላይ ዋና ዋና ሀሳቦችን ነው ቨርስ ባይ ቨርስ የሆነ ኤክስፖዚሽን ሳይሆን ግን ዋና ዋናዎቹን ሀሳቦች ለማየት እየሞከርን ያለ ነው እና ዋና በዚህ ፍሬምወርክ ብንንቀሳቀስ የቆላሲያስ መጽሐፍን አንደርስታንድ ማድረግ እንችላለን ብዬ ነው የማስበው እና የመጀመሪያው ፓርት በተለይ ምዕራፍ አንድ ላይ ስለ እርሱ ነው የሚናገረው፣ ስለ ክርስቶስ ነው የሚናገረው። የኢየሱስ ክርስቶስ ማንነት ጠዋትም ትንሽ ሪቫይዝ ስላደረግ ነው አምላክነቱን፣ ፈጣሪነቱን፣ ጌትነቱን፣ ራስነቱን፣ ከሙታን በኩር መሆኑን እነዚህ ነገሮች ያነሳላቸዋል እና ክርስቶስን አሁን በጣም አስፈላጊ እንደሆነ ይህንን ያሳያቸዋል። ከዛ ቀጥሎ ግን ደግሞ እግዚአብሔር ያደረገንን ህይወታችን ይሰራው አሁን ለሞራሊቲ በጣም ይጠቅማል። ክርስትና ክርስትና የሚጀምረው ከድርጊት ኤቲክስ ሳይሆን ከተደረግ ነው። መጀመሪያ ምንድን ነው እግዚአብሔር ያደረገንኛ? ተግባር የሚፈልቀው ከህይወት ነው። ወንድሞች ናቶች፣ ተግባር የሚፈልቀው ከህይወት ነው። ልክ ተግባር እንደ ከምንጭ እንደሚፈልቅ ውሃ ነው። ምንጩ ጥሩ ሲሆን ውሃው ጥሩ ይሆናል። እና ከገባን ምንጭነታችን ከገባን ማን እንዳደረገን ክርስቶስ ከገባን ተግባሩ ይፈልቃል። ከተግባር አይጀምርም፣ ግን የሚጀምረው ከህይወት ነው። አንድ ስታን ከማድረግ ነው። ምንድነው ክርስቲያነት? በጣም ብዙ ሰዎች ሜሳፕ የሚያደርጉት ከእግዚአብሔር ጋር በአገልግሎት፣ በአመራር፣ በኑሮ፣ በተግባር፣ በመስሪያ ቤት፣ በትዳር ሜሳፕ የሚያደርጉት they have joined an organization without understanding spiritual reality በውስጣቸው የሆኑ እዚህ መጠሪያታችን አልወደውም እንደ ሃይማኖት ግን ይህ ነገር ነው። እና ሌላ ሃይማኖት አይደለም። አኗኗሩ ላይ ዶንት ሲ ኤኒ ዲፍረንስ። የዱሮ ባል ነው ቸርች ይመጣል እንጂ የዱሮ ባል ቸርች መምጣቱ ባልነቱ ላይ ያደረገው ነገር የለም። ባለወኝነት ስትል ነው ያለው። እዛ ውስጥ መስሪያ ቤት ያው እማያዞር ክርስትና አካሄድን፣ አነጋገርን፣ አኗኗርን፣ ባልነትን፣ ሚስትነትን፣ ነጋዴነትን፣ ተማሪነትን የማይቀይር ክርስትና ስፒሪቹዋል ሪያሊቲ አልሆነም ማለት ነው። እዚህ ኤክስተርናል ቢሎንግነስ ነው፣ ከውጭ ነው የተመዘገበ ነው።
አይደለም። የውስጥ መገልበጥ፣ የውስጥ አይደንቲቲ ግልብጥብጡ ነው የወጣ ያፈራበን እና መጀመሪያ ያየ ነው ይሄ አንድ የመንግስት ቼንጅ ነው። ፈልሰራ ኤናንስ ተማሪ ያሰሩ ከግብጽ ወጥቶ ለግብጽ መኖር ነው ነው እንደ ግብጽ መኖር ቢኖርብን ግብጽ ያኖር ነበር ነው። እሱ ይሄ እኮ ነው አሁን የእስራኤል ችግር ይሄ ነበር። እንደ ግብጽ ለመኖር የግብጽን አማልክት ለማምለክ የግብጽን ሽንኩርት ለመብላት ጉባኡ ምናምን የሚናፍቅ ከሆነ ባህር የተከፈለ በከንቱ ነው። እግዚአብሔር እኮ ባህሩን የከፈለው እስራኤል ከግብጽ እንዲያወጣ ሌላ ካህን የሆነ እግዚአብሔር ራሱ በዘጸአት 19 ላይ እናንተ ዩአር ኔሽን አሁን አላቸው። ዩአር ስፔሻል ኔሽን እና እናንተ ዩአር ኪንግደም ኦፍ ፕሪስትስ በግብፃውያን ዘንድ ያደረግኩትን በንስር ክንፍ እንደተሸከምኳቸው ወደ እኔ እንዳመጣኋቸው አይታቸው እግዚአብሔር ሲያስረዳቸው እሚሽ ግብፅ ነበራቸው። እሺ በግብፃውያን ያደረግኩት በንስር ክንፍ እንደተሸከምኳቸው በንስር ክንፍ ተሸክሜ ወደ ራሴ እንዳመጣኋቸው አይታቸው እና አሁንም ቃሌን ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። ዩአር ጎይንግ ቱ ቢ ኤ ዲፍረንት ፒፕል ግሩፕ ወጣህና ፈልሰሃና የኔ ወንድም ክርስቲያን መሆንና የፓርቲ አባል መሆን የተለያዩ ናቸው። አሜን። ዲፍረንት ባርከበት መዝገበ ነው ጌታ ተመጣል መዝገባ ግልብን ተመጣጠል አርገኝ ያው ሰውዬ ነ ጣስ መባል ሀብን በህይወታችን የሃይማኖት ለውጥ አለ፣ የድርጅት ለውጥ አለ። ምንድን ነው የሆነ? የኪንግደም ለውጥ አፈነሰ። ከየት? ከጨለማው ሽላ አውጥቶ አፈነሰ። ይህን ሪያሊቲ መቀበል ያስፈልጋል። ይሄ ካለ ነገር በጣም አመት ነገር ነገር አለ። ይሄ ካልተሰማችሁ እንዲሰማችሁን ጸልዩ። Fresh.
የሆነ ነገር ደቆኛ አልጮሃመች ደቆ አንበሩ ከላይ ላይ ተሰፋ አይ ፊል ፍሪ ጌታን ለማምለክ ነው አይ ፊል ፍሪ ፍሪደም አለ እናት ያን ነገር መሰክራችሁ ጥሩ ነበር እስካሁን ቸርች ምታታ ጀመረች ብሌቢ ዶርባት መናገር ማንች ዝግ ዝጋታ ነበር ካል ብሌቢ ማውራት ማለች ዳ ነገር የቤተሰቦች ሶስተኛ ልጅ የመጀመሪያ ወንድ ነኝ እና የሳሌም የቤተሰቦች ትልቁ ጭንቀት እናትና አባቴ በተለይ መናገር አለመቻል
አገልጋዮች ጓደኞቼ አብረን ስንመካከርና ሳስተምር ዋጋችን በሰማይ ነው የሚለውን ስንሳት ተሳለ አውቆ ነው እግዚአብሔር ምናምን እየተናገር አውቆ ነው እግዚአብሔር ደሞዛችንን በሰማይ ያደረገው ሳላስበው በምናገር በኋላ ሳስበው ትቢት እየወረች በሰማይ ያደረገው አውቆ ነው ይቺ ምድር አቅም የላትም የመክፈል የሚፈለገ ተጠራቅ ስራ ስከፍለዋት አንድን ነፍስ የሚያድን ሰው ይበረባለ ባሳስበው ልክ ብዙ ቦታ ስንሄድ አዲስ አይዲያ ሊታ ይዘጋል አዲስ ፓስፖርት ይዘት ይችላል ግን ዳት ኦል ሰልፊሽ ውስጥ የሚማጣው አሮጋንት ጋር ብዙ ሬዲያል ፓስፖርት ነው ይዛን አሜሪካን ቱ ተቀይሯል ግን አድራሻ ተቀይሯል አሁን ዶኪመንትም ተቀይሯል ጋሼ እንዳለ አሁን ሰሞኑን እራሱ ኮባ ያለችበት በአውሮፓ በዚህ ሰሞኑን በተከሰተው ነገር የተለያዩ ሰዎች ሊቭ ኢን ቤልጅየም ዊዝ ፓስፖርት ከፓስፖርት ጋር አዲላ ሊቪቲ ስተት አይነት ሲፖሰ ነው የእግዚአብሔር መንግስት አድራሻችንን አፈለሰን ብቻ ሳይሆን አፍልሶ ወረቀት አይደለም የሰጠን፣ አፍልሶ የፍልሰት ሰርተፍኬት አይደለም የሰጠን፣ አፍልሶ ህይወታችንን አዲስ አይደንቲቲ በውስጣችን አስገብቷል። አመልከቱ፣ አዲስ ማንነት ምዕራፍ አንድ። በጣም ስታርፍ ደስ ይላል። ራሱ ብቻ ይኑራ ነው እያልኩ አይላም። መጽሐፍ ቅዱስ ኮምፔር ሲያደርግ ነበራችሁ ሆናችሁ ሲል ግንባችሁ ስታይ ይገባል። የነበርከውን ነገር አሁን ሆንከው። ለምሳሌ በከድቅድቅ ጨለማ ብሎ ሲጀምር ለምሳሌ ዝም ብሎ ወደሚደነቅ ብርሃን ጠራ በራሱ ልክ ነው። ግን ከጨለማ ሲል ምን ነበር? እስኪ ተመልከቱ። ቁጥር 20 የኔ ዲስ ኢዝ አባውት ሚ ወንድሜ ስላንተ እናንተንም ነውርና ነቀፋ የሌላችሁና ቅዱሳ አድርጎ በእርሱ ፊት አቀረባችሁ። ምንም ማለት ነውርና ነቀፋ የሌላቸው ቅዱሳን አረጋችሁ። እዚህ የቅድሙ ሊጋሊዝም ቅዱስ ለመሆን ነው የሚሰራው፣ ኤክስ ነው። ያኛው ደግሞ ህግ አልባውነቱ ቅድስና የሚባል የለውም፣ ኤክስ ነው። በክርስቲያን ጎስፖ ቅዱሳን አርጎናል ኦልሬዲ። ጌታ ኢየሱስ ክርስቶስን ተቀብሎ ከጨለማው ግዛት የመጣ ሰው ነውር የለበትም። አሁን አሮጌው ነገር አልፏል፣ ቆሻሻው ነገር ተሰርዟል፣ አዲስ የሆነ ቅዱስ ሆኗል። ምን አረጋችሁ? ቅዱሳን ነውር ነበረብን፣ አስወገደና ቅዱሳን። በነገራችን ላይ ስትደላደሉ ስትጸኑ ይሆናል የሚለው ቢያቱ ቤንዴ ግን ቅዱስ። አንድ ሰው ጌታን ሲቀበል አዲስ አይደንቲቲ እግዚአብሔር ሰጠው። ምንድን ነው ቅዱስ? ቅዱስ ማለት ለእግዚአብሔር የተለየ ስፍረ፣ እግዚአብሔር የሚደሰት ነውር የሌለም። ኃጢአተኞች ነበር፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸው። ጽድቃችን እንኳን የመርገም ጨርቅ ነበር በእግዚአብሔር ፊት። በብዙ ነገር ሞክረናል፣ ወደ እግዚአብሔር መንግስት ለመምጣት ግን አልቻልንም። ቆሻሾች ነበር፣ የረከስን ነበርን፣ ነውረኞች ነበር። ጌታ ኢየሱስን ስንቀበል ከጨለማ ወደሚደነቅ ብርሃኑ ስንመጣ፣ ከሰይጣን መንግስት ወደ እግዚአብሔር መንግስት ስንመጣ ምን አረገን? እግዚአብሔር አለፈሳለን። እግዚአብሔር ይገባ ሰኒ አይደንቲቲ ምን የሚል ቅዱስ ሆሊዲቲ
ነውር የለ እህ ካስ ያለ ማለት እስከሚገባን ድረስ ምን ነበር ሊላ ከዛ ተመከቱ ይወረድ ጀስት ይፍሩ ጀማ ታጅዳል በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አስጠረቃችሁ። ምን ነበር ጠላቶች? ስማ፣ ሰው ከአምላክ ጋር ይጣላል? የአምላክ ጠላቶች ወመር ማጅ እዛ ፍጥረት ሶስት ጀምሮ ቻ የእግዚአብሔር ጣ ከእግዚአብሔር ያለው መልካም ግንኙነት ነበረ። ዘፍጥረት ለጥላ በራሳችን እንሸጥ ይብሮ ከዛ ፍጥረት ሶስት በኋላ ቻ ከእግዚአብሔር የሚሸሽ ከቅድስና የሚሸሽ እግዚአብሔር ነው እንደማን አንዲት ባይስ ግሬስ እየተከተለ አንዳም ሆ ወዴት ነው ያለው የሚፈልገው እግዚአብሔር ነው እንጂ በጌታ ፊት ለመቆም ብቃት የሌለው እግዚአብሔር ጠራቶች አልሰማችሁ ነው? እግዚአብሔር ብዙ መከሩ አባታ በተለያየ መንገድ በእስራኤል አማካኝነት በቤተ መቅደሱ አማካኝነት በሕጉ አማካኝነት ብዙ ሊያመጣን ፈልጓል። ጠላቶች ምን ነበር? የእግዚአብሔር ጠላቶች። የእግዚአብሔር ጠላቶች ከመሆናችን የተነሳ ምን የሚገባ የገሃነም እሳት ፍርድ የሚገባ የሰው ልጅ እግዚአብሔር የተቆጣ አውሽ ታይም ቢኖረን ሮሚ ምዕራፍ 12 ለማናገር ነው ቤታችን ለውጣት ማን እንደነበረ እነሱ የእግዚአብሔር ቁጣ እየነገደ ነው ያለው ምስባውስ በሰዎች አመጽ ላይ በሰዎች ኃጢአት ላይ በሰዎች አለመታዘዝ ላይ እግዚአብሔርን እንደ እግዚአብሔርነቱ ስላላከበሩት ሮሚያ ምዕራፍ 5 ላይ ተጽፏል። በአህዛብ ላይ በአይሁድ ላይ እግዚአብሔር ማን እንደሆነ ያወቁ የዘላለም ክብሩ ማንነቱ በፍጥረት ግልጽ ሆኖ እየታየ ፈጣሪ እንደ ፍጥረትን ስላመለኩ ክስ ነው። ምዕራፍ 1 እና ምዕራፍ 2 ሮሜ ክስ ነው። የክስ ቻርጅ የእግዚአብሔር ቁጣ እየነደደ ነው። ምን አረግን ለሚል ሰው ምን አረግን? የእግዚአብሔር መርገም በላጭ ላይ ነው። ምን አረግን? እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩ ፈጣሪ ትተው ፍጥረትን ስላመለኩ አይሁድን ደግሞ ህግ ተሰጥቷቸው እንደ ህጉ ስላልኖሩ ጻድቅ አምላክ ምን ሆናል? ተቆጥቷል። የሰው ልጅ በኃጢአቱ ምክንያት ሆኖ ምን ሆናል? የእግዚአብሔር ጠላት ሆኗል። እግዚአብሔር የተቆጣ ሆ ከዛ ጳውሎስ ምንላል? ከዲን ለመጉዳር ከነሳውቶ ወደ ወንድ ሲያመጣችሁ አዲስ አይደንቲቲ ሰጥቷችኋል። ምን አለ? ጠላቶች የነበራችሁት ታሪክ ነው። ክርስትና ምን አይነት ሽክርክሪ የተሽከረከር ነው? ከእግዚአብሔር ጠላትነት ወደ እግዚአብሔር ወዳጅነት ገንዘብ የማይተመንለት እግዚአብሔር ጌታ አላሁ ነበርኩ። እግዚአብሔር ምን በጀር ምት ያቀባሉ አናንተች አንተ እናንተ ዩ አር ፍሬንድስ ዩ አራት አይገርም። እኔ ምን እንደዛ ነው ምላሽ እኔ ያቅ ደነቀር ግን ነኝ የእግዚአብሔር ወዳጅ ጌታ ኢየሱስ ደቀዛሙትና ሳምፖርት ዝም ብሎ የባርነት ስሜት ብቻ ሳይሰማቸው አይቀሩ መሰለኝ። የአገልጋይነትና ዝም ብሎ የሚላላፉና ስራ የሚሰሩ ሎ ከዛ ጀምሮ እንደ እናንተ ባሮች የመሳት ወዳጆች ከአምላክ ጋር መጣላት እንዴት ታፍ ነው? ከአምላክ ጋር ወዳጅ መሆን ቤት ቤት እግዚአብሔር መጽሐፍ ቅዱስ የሚገርመው ሮሜ ምዕራፍ 8 እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ይልና እግዚአብሔር ልጆቹ አድርጎናል ይልና በጣም የሚገርመው ቅዱስ ጳውሎስ አባ አባ የምንልበትን የልጅነት መንፈስ ተሰጥቶናል። ምን ሆኛለሁ? ልጅ ሆኛለሁ። ምን የሚል አባ አባ ድሮ ማለት አይቻልም ነበር? ኖ ምን ነበር? ጠላት
ቀድመም ሳላነ ሰው ነበር የቀረው ልጅነት ወንዶች ናቶች ልጅነት ለሰው ሁሉ የተሰጠ ነገር አለ አላስ ሰው ወጣ ሰው ሁሉ የእግዚአብሔር ልጅ ነው ከሚል ዲፕሎማሲ ሰው ሁሉ የእግዚአብሔር ልጅ አይደል ሰው ሁሉ የእግዚአብሔር ፍጥረት ነው ሰው ሁሉ የእግዚአብሔር ፍጥረት ነው እንጂ የእግዚአብሔር ልጅ አይደል መጽሐፍ ቅዱስ ይሄን አስተምሯል ሰው ሁሉ ምን ፍጥረት ፍጥረት ስለሆነ ይወደዋል እግዚአብሔር አዎ በምን አይነት አወዳደድ በፍጥረት አወዳደድ የሰው ልጆች በሙሉ እግዚአብሔር ይወዳል በጣም ጳውሎስ ጠይቀው ሐዋርያ ሥራ ምዕራፍ 17 አረ በጣም ያው የተንከባከበን አይደል እንዴ አንዳንድ ባለቅኔዎቻችሁ ራሱ ከእያንዳንዳችን ገራም አይደለም ብለው ልክ ናቸው እኮ ብሎ ምን ያደርጋል በክረምት ዝናቡን ያዘንብልናል ይሄ አየ የፍጥረት መብት ነው ይሄ የፍጥረት ፍቅር ነው ፍጥረት መሆን ይበቃችኋል ይሄን ለማግኘት ዝናቡን ያዘንባል ፀሐይ ያወጣል ያው ፍጥቄ እግዚአብሔር ልጅ ምናምን መሆን የለበት ፀሐይ ይወጣላችሁ ማለት ፍጥረት መሆን ይላል የሱስ በማን ጊዜ ምን አለ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹም አኑ አለ ፐርፌክት ኢን ዩር ፎርጊቭነስ እና ምን አለ አባታችሁ እንኳን አባታችሁ በሀጣንና በጻድቃን ላይ ፀሐዩን ምን ያደርጋል ማለት እግዚአብሔር ልጆቹን እየፈለገ ፀሐይ ያወጣል ጻድቃን እየፈለገ ፀሐይ ቢያወጣ ቶሮንቶ እየተሰፈረ ቶሮንቶ ፀሐይ ነበር ጽድቅ ፈልጎ ሳይሆን ፀሐይ የሚያወጣ አዲስ አበባ መውጣት አልነበረበት ጽድቅ እየፈለገ ፀሐይ ቢያወጣ ፀሐይ ያወጣል እግዚአብሔር በቃ ይሄ ፀሐይ የልጅነት መብት ሳይሆን የመፈጠር መብት ነው በሽበሽ ነው አባታችን ፀሐይዋን ያወጣል በሁሉ ሰፈር ዝናቡን ያዘንባል ጌታዬ በኃጥአንና በጻድቃን ለይቶ ያዘንባል እግዚአብሔር በሽበሽ ነው አባታችን ለኃጥአንም ለጻድቃንም ያወጣል ምን ስለሆኑ ፍጥረት ስለሆኑ ስለሚወዳቸው ድንበር አበጅቶ ያኖራቸዋል ምን ስለሆኑ ፍጥረት ስለሆኑ እንኳን የሰው ልጆቹን እግዚአብሔር ፍጥረቱን ይመግበዋል ሌላውን ፍጥረት ይመግበዋል አዕዋፍትን እኔ ማበረቷል አዕዋፍትን ይስ በጣም የተለዩ ጫካና ልጆች ና ስለቱ የፍጥረት መጋቢ መከባከቢ አለሞችን አስጌጣቸዋለሁ ሜዝ ፋሽን ምን ስለሆነ ለኩሬ ይዋና እንግዲህ ወንጌላ ተሰጥቶ በጣም ቢገርም ይሄ የፍጥረት ነው ፀሐይ ዝናብ መብል መጠጥ መልበስ ማግኘት ፍርሽን አንድ ጊዜ ግራ ተቀጣጡ አካል እውነት ያስፈልጋል ለዚህ ብለው የነበረ ዘ ሞስት አንድ ሊቪንግ ፒፕል ነው ጎልደን መኪኖች የሚኖሩት በሽበሽ የሆኑ አባታችን ፍጥረት ነው የሚመገቡ ፌዝ ጠያቂ ጋስፖ ይደስ ኒቱ ቢያ ፍጥረት የፍጥረትን መብት መጠቀምቻ አለያ ኖር ይበቃል ይሆን ይ ስፔሻል ፌዝ ልብስ ለመውለድ አለያ ኖር እንኳን የሰው ልጅ ሆነ አለያ ፀሐይ የሚልክል ሰውዬ አይደለም እንደ አበባ አልፎ አልፎ ከለር ድልብስ የሚልክል ሰውዬ አይደለም
ያዝደስ እሱ ራሱ የሚያወራ ቅዱስ ጳውሎስ ምን ይላል? እኛ ከክርስቶስ ጋር የእግዚአብሔር ወራሾች ነን ይላል። የእግዚአብሔር ያለው ነገር ሳይሆን የእግዚአብሔር የራሱ ወራሾች። እሱ እኮ ሀብታም አባት ቢኖራችሁ ግልጽ የሚያደርገው መጽሐፍ ቅዱስ
በኃጢአታችንና በበደላችን ምክንያት ዳዊት። ስለዚህ እግዚአብሔር በስጋ የሚንቀሳቀሰው ሰውዬ ጌታ ኢየሱስ ክርስቶስ ያደረገው ዴት ይወኔ ሙታ ለብሶ አላበደ የሞተ ለብሶ ይቆ እግዚአብሔር በሚያበት መነጽር እኮ ብናይ ማምሩ ወረቤቶቻችን ያሳዝኑን እናንተ ቤት ነው። ኢንሴንሲቲቭ ሆነን ማለት ነው። የሞትን ሆነን ከእግዚአብሔር ጋር ማንገናኝ ሆነን ኢንሴንሲቲቭ ለእግዚአብሔር ነገር ይሄ ሁለት እና ከሙታን መካከል አትመርጥ ነው። ሻዲያ ለምታለች እኔ ግን አላጨስኩማ ሲጃራ ያላጨስኩት ጫት አልቃምኩማ ያልቃመሙት ቃምኩማ እንትን ያልሆነሙት የቃማሁን የቃመሙት ደህና ነበርን ብለን ስለምናስብ ይሆን እንዴ ስለ መዳናችን ክሬዚ ያልሆነ? ደህና ነበርኩ ብለው ነው የሚያስቡ? አልነበርኩ ስልክ ምን ሞክሮ የነበረው መጽወት እንትን ለማድረግ ነው። ሲያየው እንደ መርገም ጨርቅ እንደ ቆሻሻ ጨርቅ ነገር ነው የሚለው። ሱስ የለንማ አለበስንማ፣ አስቤስቶስ አለበስንማ እሳቱ የሚከላከል። ስለዚህ ሲያየው ያስጠይቀዋል። ሙሉ ለሙሉ ወይ አልተቀደስን ወይ ሙሉ ለሙሉ አለየልን። ሲያየው ቆሻሻ ጨርቅ ነገር ለመለበስ ሞክረና፣ ግን ቆሻሻ በቆሻሻ ነው። ለድሃ መጽውቷል፣ ግን ትቢት አለበት። እንትን ቦታ ሄዶ ኢየሩሳሌም ሄዷል ለመሳለም፣ ግን እዚህ ጋር ደግሞ ጉቦ ሰጥቷል። ስለዚህ ይህድን በረበረ ቀር እና ይጠየፈዋል። ቆሻሻ ቀር ምትነበርኩ የማረባ የመዝጉረት አላዛር ነበር። ሙቱን አናግሮን እንጂ ያወጣ ወንበርደስ ላይ እንዳላዛር አላዛር በስጋ ሲሆኑ በመንፈስ እንደዛ ነው። መንደራችን ሲመጣ ጌታ ኢየሱስ ጌታ የሚፈልግ ጻድቅ በጣም ሰው አይቶ ሳይሆን ይወርጅስ ጋር ትንሽ በበደላችሁና ቁጥር 13 በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ በነበራችሁ ጊዜ ከእርሱ ጋር ህይወትን ሰጣችሁ። ምን ነበረ? ሞት። አሁንስ ህይወት። ሙታን ነበራችሁ፣ ህይወትን ሰጣችሁ። ህይወት እንዲሆንላችሁ ሊበዛላችሁ ላይፍ የሞላ እግዚአብሔር ያለበት እግዚአብሔር የሚያደርገው ሰላም የሞላበት አንዳንድ ጊዜ ጭንቅ ሰላም የሰጠን ለሚያለ ሰባት አብራራ ጌታ ማብራር ደስታ ነው። አሜን። ቆጥተን ሰብ ይገብራባት ነው። እዚህ ዘገሪ ፊት
ወንጀለኛ የነበረ ሰውዬ ፍርድ ቤት ይፈታ ብሎ ተለቆ የተለቀቁ ስሜት አይነ ነገር ይመስለ ተለቅቀ ተባላል። ይህ ነው ሀያ ዓመት እስር ቤት ነበር። እንም ፍርድ ቤቱ እድሜ ልክ ነበር የተፈረደበት። እድሜ ልክ የተፈረደበት ሰውዬ ሀያ ዓመት ላይ ፍርድ ቤቱ ጣልቃ ገባና ምናምናምና ይለቀቃል። ጎ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ሁሉ በደላችሁን ሁሉ ከሳሽ ቀርቦ ይሄ ሁሉ ሲለው ደምስሷል።
አንድ ነገር ሳናስተውል ብንወጣ ከነዚህ ጥቅሶች ነውር። በሀሳባችሁ ጠላቶች ተመባራችሁ ግን አሁን ምን አረጋችሁ? ወዳጅ ታረጋችሁ። ሙታን ተመባራችሁ ይሁን ሰጣችሁ። ሞች ነበራችሁ አታታችሁ ሁሉ ይቀራላችሁ። አሜን። አራት ደግስ ወረቀት ይዘም ግን ይቀርብ ይዋሉ ይሄ። አሜን። የእዳት ክህነት ተከመሮባችሁ የእዳ ክህነት ሰረዘላችሁ። አሜን። ባለዳ ነበራችሁ ቤት ፍሪ። አሜን። እንዴት ተደረው ልክ ነው ግን ለአሰራራችሁ ለማለት
ቤቴን ሰብሮ ገብቶ ሲዘርፍ በፖሊስ ትይዞ እዚህን በሙሉ ቀናቶ ጊዜ የመጣውን ሰውዬ እጅ ከፍ ፖሊስ ይዞት እኮ ነው ያባረሩ። ይኸው እኮ የፖሊስ ማስረጃ ንብረቴን በሙሉ እኮ ዘርፎ ሄዶ እና ምንድን ነው የሚሉት ክቡር ጋር የኔ ልጅ ነው ይላችሁ በማይስበት አይላ አንድ ልጅ ብቻ ነው ያለኝ። በጣም ይገርምቻል። ደስ ሲሆን ይሳና ይሃ እሱ ያለ በጣም እንወደው ነው ምንላለ ተቆም ዘቤን ወሰደ። በሞት መቀጣት አለበት እና ምንድን ነው እያደረገ ላፍ ዝጋ እናስ ይህ እንኳን የእግዚአብሔር የሰው ልጆችን ስጦታ ነው ሚስታችን ትጠራል። ማይክል ብራውን የሚባል ልጅ የተገደለ ጊዜ በአንድ ልጅ ፖሊስ አሜሪካ በሰልፍ ነበር። ፖሊሱ አይከሰስም ብሎ ፍርድ ቤት ይላል። እኔ ምንም አላውቅም እኮ እናንተ ያላችሁበት ምናቴ ምን ሰልፍ በሰልፍ ነበር የፍትህ ጀስቲስ ጀስቲስ ፎር ማይክል ብራውን። ምክንያቱም ፍርድ ቤት ፖሊሱ ያልሆነ ይህ ልጅ ስታረት የለበት ይ ማለት ግን በቃ ህዝቡን ያስቆጣ ምን እንዳረግ ከሆነ አይከሰስም ይለቆልናል። እና እግዚአብሔር አሁን እባቸው ታቀቅነ ሰብስቦኛል ዳሁሉ የአቃቃችንን ክምር አይቶ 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 ቲንጉ አረገውም። እግዚአብሔር የፈታ አምላክ ነው። እንዴት አርጎ ይለቀላል? እንዴት ይስተረሉ? ስለዚህ ዋዲኒ ነው ይሄነው ልቤን የሰበረ ነው ዋዲኒ ነው። አየ የኛ ይቅርታ ፊክሽን አይደለም። የተቀበልነው ይቅርታ ኢዝ ኖት ፊክሽናል ፎርጊቭነስ። ይህንን ሁሉ ወንጀል ሰርተው ነበር ተደመሰሰላቸው ሳይሆን ኢት ኢዝ አ ሪያሊቲ ሳብስታንሻል የሆነ ሪያሊቲ ነው። ምን እንደሆነ ላሳያቸው ነው መችላቶች። አሁን እግዚአብሔር የፍትህ አምላክ ስለሆነ ኃጢአታችንን ከምሮ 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 ስለ ኃጢአታችን እንዳይቀጣን ማለቃችን ነው። የኃጢአት ደሞዝ ሞት ነው። ለዘላለም ሴፓሬሽን ፍሮም ጋድ ጋር መሳ በነፃ እንዳይተወን ፍትሁስ ፍትሁ አይሁን ይገድ ይገድ ይገድ። ቁጣ ተቆጥሯል። እግዚአብሔር ቁጣ ወደ ጋር ይምረጭ። ቁጣ ነሰርፍ ቁጣ ነሰርፍ። ይህ ሰውዬ አስቆጥተዋል። ቁጣ ነሰርፍ። ጀስትስ ማለት አስቆጥተዋል። ቁጣ ይወርበት። ቁጣው እንዳያርፍብኝ ማለቄ ነው መሞቴ ነው ጋር መሳ ዝም ብሎ እንዳይለቀኝ ፍትህ እንዳይቀጣኝና እንዳይገለኝ ፍቅር ይሁኑ። ዚስ ኢዝ ቴንሽን እንዳያሳርፍብኝ ፍርዱን ወደደ እግዚአብሔር። ዓለምን ሁሉ ስለወደደ ስላ ንግደዛ ሰ ዳኛ ዝዝነት ያዳም ልጅ እናቱ በኃጢአት የጸነሰችው ከዛ በኋላ የሰራሁት ጀስ ያንተን ክብር ተጋፍቷል። ክብር ተሻምቷል። ክብር ጎሎታል። አንተን አላከበረም። ይም ይም ዚስ ጀስ ፍቅር ደግሞ ያድነኝ ነገር ፈለግ። ይህን ሁለቱን በአንድ ላይ የሚያስቀምጥበት ቦታ ቢያገኝ ተከናወነ ማለት ነው። ምኑንና ምኑ ፍቅሩንና ፍትሩን አንላል። እዚህ እግዚአብሔር አንዱ ባህሪው አንዱን ባህሪው አይደመስስም። ስለ ፍቅር ብሎ ፍትህ አያዛንፍም። ስለ ፍትህ ብሎ ፍቅር አያዛንፍም። እግዚአብሔር ይወዳል፣ ደግሞ የፍትህ አምላክ ይወዳልም ይቀጣል። እና እንዳይቀጣን ልንሞት ነው። እንዳይተወን ደግሞ ጀስቲስ ፍርደ ገምድል ሆነ አልሆነም።
አገባብ የላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁትን በፊት የተለያችሁትን ክፉ ስራችሁን በማድረግ በሀሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል ይህን የዘለኩት ቅዱሳን አድርጎ አስታረቃችሁ። እንዴት ችግሩ ያስታርቃል? እንዴት ይረቀራል? አይ አንድ ነገር ሆኗል። ምን? በሰውነቱ በምን አስታረቀ? በሰውነቱ በስጋው በኩል በሞቱ አስታረቃችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በደላችሁን ሁሉ ይቅር አላችሁ። ታውቃ እንዴት አለ? እንዴት አድርጎ የዚህ ሁሉ ወንጀል ኃጢአት ይቅር ይላል? በእኛ ላይ የነበረውን የሚቃወምንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰ። እንዴት አድርጎ? በመስቀል ጠርቆ። ምን ማለት ነው በመስቀል ጠርቆ? ዊ ጀስት ፑት ኢት ኦን ዘ ክሮስ። ዋጋ ከፍሎ በስጋው በሞቱ በሰውነቱ በሞቱ በኩል አስታረቀችሁ። ይሄ ነው ፋሲካ። ወንጀላቶች ትንሽ ደቂቃ ነው። መስቀሉ ዝም ብሎ አይደለም። መስቀሉ ሲምቦል አይደለም። መስቀሉ ሪያሊቲ ነው። ይሄ ነው የሆነው ነገር። ወንጀላቶች እግዚአብሔር ሊለቀን አይችልም ነበር። ባህሪው አይፈቅድለትም። ፍትህ መረጋገጥ አለበት። ፍትህ በእኛ ላይ እንዳይረጋገጥ ደግሞ ስለምናርቅ እግዚአብሔር ሌላ ነገር ማምጣት ነበረበት። ትንሽ ትንሽ ሲምቦሉ በብሩ ኪዳን አለ። ትንሽ ትንሽ የበደል መስዋዕት፣ የኃጢአት መስዋዕት ባይ ግሬስ በብሩ ኪዳን ባይ ግሬስ ይቀበላቸው ነበር እና የበግና የኮርማ ይመጣና ይገርም በግ ይመጣና ለምሳሌ ኃጢአት የሚለው ሰውዬ ታስበው ኃጢአት ሲሰራ ይህንና ወደ መሰዊያው ህብሮ ከበረቱ በግ ወጥቶ ያመጣና መሰዊያው ጋር ካህኑ ጋር ያመጣዋል። ካህኑ ጋር ያመጣውና የሚሆነው ነገር ምንድን ነው? ካህኑ እጁን በበጉ ላይ ጭነ መስዋዕት ተደርጎ ይቀርባል። ምክንያቱ ባሪዘ ሲሞ እንዲህ ኃጢአተኛ ተቆጥሯል። ይህ ኃጢአተኛ እግዚአብሔር ጠላት ሆኗል ተቆጥሯል። ስለዚህ ወጣት በዚህ ኃጢአተኛ አረፋል። ግን በግሬስ እግዚአብሔር ምናለ ኃጢአተኛውን ስለወደደ እሺ በቃ ምንም ነውር የሌለበት ኃጢአት ያላደረገ አንድ እንስሳ ነገር አምጣና እሱ ይምጣጠለ ነገር ነው። እጆቻቸውን ሲጭኑ በጉ ላይ ምን ማለት ነው? ኃጢአት ያደረኩት መቀጣት ያለብኝ እኔ፣ መቆራረጥ ያለብኝ እኔ፣ መጨስ ያለብኝ እኔ። ግን ጌታ ይውጣና የኔ በደል ፎሱ መሰለ ባለው ይውጣና የኔ ፎስ የኔ በደል እኔ ያደረኩት ነገር ከሚሴት እዚህ በግ ላይ ይከመርልኝ ነው ያበግ ያለ ተመርበት ቅጠል ይቆራረጣል፣ ይበጣጠሳል፣ ይጨሳል፣ ደሙ ይፈሳል። ፍትህ የቀማው እግዚአብሔር መልካም ማለት ከአሁን ይባርከዋል። ያለ ተቀደቀደ ተወሰደ ለጣጣቱ እግዚአብሔር ይባርክ ይጠብቅ ያርጋል። እንደገና ጠዋት የሸኘው ሰውዬ ደህና ኃጢአት አድርጎ ተመልሶ መጥቶ ተሰልፎ
ፈጽሞ አንድ ጊዜ ሊያስወግደው አይችልም። በግ ነው፣ በግ ነው፣ ሰው አይደለም። አንድ ጊዜ ፈጽሞ ሊያነጻ አይችልም። እና የሄደ ሰው እየተመለሰ ይመጣል። የሄደ ሰው በቀኑ ሙሉ ሲመላለስ ነው የሚውለው፣ ሲቆራረጥለት ነው የሚውለው። አድካሚ ነው፣ አሰልች ነው ብሎ ይችላል። እና ምን ይሻላል? ፍትህን አንድ ጊዜ በእኛ ላይ ያለውን ቁጣ አንድ ጊዜ የሚውጥ መስዋዕትና በግ ሊገኝ እንዴት ጥሩ ነበር። ከእኛ መካከል ቤተ መስዋዕት ሊሆን የሚችል ማን ነው? በነገራች ከሰው መካከል ሰው የሚነካው ሰው ነበር። በሰው መካከል ግን ሰው አሁን እኛ ንባ በእኛ ቆጠ በቃ መሆን የሚችል በአፍ በቃ መሆን የሚችል የለም። እግዚአብሔር አረ የሰው ልጆችን በሙሉ ማረልኝ። ይህ የሚችል ማና ለማረግ ሚል የሚችል እሱ እሱ ራሱ መማረ ነው። ይህ እኮ ማለት ማለት መሰረት ተከሰው የታሰሩ ወንጀለኞች ዋስጠበቃ ጥራና ትነጠቃለ ሲባል ይሄ ጓደኛ ብሎ እሰተኛ ጓደኛ ኳስ አለ አብሮ የተወነጀለ ጓደኛ ዋስ አለ። ሁሉ ኃጢአትን ሰርተዋል፣ ሁሉ የእግዚአብሔር ክብር ጎድሏቸዋል። ለእኛ ዋስጠበቃ አይገኝም ከመካከላችን። ሁላችን ወንጀለኞች ነን። ሁላችን ቃሊቲ ውስጥ ነን ያለ ነው። ሁላችን ታስረናል። ሁላችን ወንጀለኛ ነን። ልተካ አልችልም፣ ልትተካኝ አልችልም። ሰከንድ ፐርሰን ኦፍ ዘ ትሪኒቲ በዘላቶች መካከል በተደረገ ምክክር አምላክ የሚባል ማን ያምናል? ደስ ይላል። እነሱ እንሆናለን። ሰው ምን አይነት ሰው? ወንጌል የሌለበት ሰው፣ ኃጢአት የሌለበት ሰው። የእኛ ዋስጠበቃ ከመካከላችን ሊመጣ አይችልም። ከውጭ ነው መምጣት ያለ፣ ከውጭ ይመጣ። ከሰማይ ሰማያት መጣ፣ ከድንግል ተወለደ፣ በመንፈስ ቅዱስ ታምራ። አወላለዱ ኢዝ ሚራክለስ። ሚራክለስ የሆነበት ምክንያት በመጀመሪያ ደረጃ ባዮሎጂካል ህግ ተጥሶ ነው። ባዮሎጂካል ህግ ከተጣሰ ተጣሰ ነው። ከዚህ ቀጥሎ ያለ ነገር በሙሉ የተጣሰ ህግ ነው።
እሱ ነው። Let me get the wrong one.
ኢየሱስ ካህኑ እሱ ነው። አሜን። ዕብራውያን ምዕራፍ 1 ቁጥር 3 ጀምሮ ምን ይላል? ዓለማትን ሁሉ በስልጣኑ ጋር እየረገፈ ኃጢአታችንን በራሱ ደም ካነጻ በኋላ የእኛ ካህንነቱ በሰማያት በግርማው ቀኝ ተቀመጠ። ይሄ እንግዲህ ኪዳን ሰው ሾክ ካህን አይቀመጥም። ካህን ቆሞ ነው የሚውለው። ኃጢአት ቀኑ ሙሉ ስለሆነ ካህኑ ቀኑ ሙሉ መስዋዕት ሲያቀርብ ነው የሚውለው። ተቀመጠ የሚባል ካህን የለም። ስራው ስለማያልቅ፣ ስራው ስለማይፈጸም አሁንም ለዚህ ነው ሰው አሁንም ለዛኛው ሰው ተረኛ ካህን አይቀመጥም። እሱ ብቻ ከሆነ ቀኑ ሙሉ ቆሞ ነው የሚለው ካህን። ስራው ስለማያልቅ፣ መስዋዕቱ ስለማያልቅ የኃጢአት ፋብሪካውም ያመርታል፣ መስዋዕቱም ይመጣል። ፋብሪካውም ስለማያቆም፣ መስዋዕቱም ስለማያቆም ቀኑ ሙሉ ቆሞ ነው የሚለው። የእኛ ካህን ግን ይዘ ዲፍረንት ጋር የራሱን ስጋ ካቀረበ በኋላ በሰማያት በግርማው ቀኝ ተቀመጠ። ምን ማለት ነው? ተፈጽሟል፣ እዳችን ተከፍሏል፣ ተፈጸመ ብሏል። ሌላ መስዋዕት አያስፈልግም፣ ሌላ ተግ አያስፈልግም፣ ሌላ መስዋዕትነት አያስፈልግም። የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል። አንድ ጊዜ ፈጽሞ ዋንስ ማ ተረጋግጠ
ቅዱስ ወንጌላዊ ነው። ምክንያቱም የመቶ ብር የመቶ አምሳ ብር ቢራ ነው የከፈለ። የኃጢአት ደመወዝ ሞት ነው፣ ዘላለማዊ ሞት ነው፣ የገሃነመ እሳት ፍርድ ነው። ያንን የገሃነመ እሳት ፍርድ የእዳችንን ጽሕፈት ከላያችን ላይ የደመሰሰ ይህንን ቢል የከፈለ ዘ ሞስት ኤክስፔንሲቭ ፕራይስ በዓለም ላይ የከፈለ የናዝሬቱ ኢየሱስ የተማረከ ይሁን። ሳነሳው የነበረ ቴክስት በራእይ ዮሐንስ በጣም አስገርሞኝ ይገባል። ራእይ ዮሐንስ ይገባል ነው፣ ውዳሴው ምስጋና ይገባል፣ አምልኳችን ይገባል፣ እጣን ይገባል። እና የሚሰጠው ምክንያት ታርደሃልና ታርደሃልና ከነገድ ከቋንቋ ከወገን ሁሉ ሰዎችን ማጭተህ ለአምላካችን መንግስትና ካህናት የሆኑ ዘንድ ያደረካቸው በምድር ላይ ይነግሳሉ። ታርደሃልና ወንጌልን ሁሉ ሲያደርገው ይሄ ነው። እዳችን ተከፍሏል፣ በደላችን ተደምስሷል። ኢየሱስ ክርስቶስ ሞቶልናል፣ ሌላ ሰው አድርጎናል፣ እርቀን የነበርነውን አቅርቦናል። አዲስ አይደንቲቲ ተሰጥቶናል፣ አዲስ ማንነት ተሰጥቶናል፣ አዲስ ስታተስ ተሰጥቶናል፣ አዲስ ፖዚሽን ተሰጥቶናል፣ አዲስ ህይወት ተሰጥቶናል። ኃጢአታችን ይቅር ተብሏል። እግዚአብሔር የተባረከ ይሁን። እንዲያው እንዲያው ምን ተፈጠረ ሆነ
የገበያ ቦታ አጣናት። እንዲያው ያውቆ ነገራት በግዝኛ ፍሪ እንድትለው ነው እንዲያው እንዘላት። የገበያ ቦታ አጣናት። ገበያ ቦታ እንዲያው ምን ማለት ምንድነው? አንድ ነገር ለመታደራችሁ ነበር፣ ሳይበሬ ለመታደራችሁ ነበር። ገበያ እገዛለሁ ብላችሁ ሳይሆን ለነገሩ እንዲያው እንደሰው ሞክራል ብላችሁ እንጂ በሬ የሚያስገዛ ነገር የላቸው። በሬው ሰይ 10,000 ብር ነው፣ ግን እናንተ 10 ብር ነው ያለት የመርገም ጨርቅ የኛ ጥርቅ ነዛ 10 ብር ነው ያለ። ግን ብሎ ከማንም ስለሚጠይቅ ሌላ ጌ ብላችሁ ስትሄዱ 10,000 ጋራችሁ ስትሄዱ አንድ የሚያስገርም በሬ ያያችሁነ ነገር ሰው 10,000 ነው ጣሉ ስትል ጠረጠቃጎቱ ለእናንተ ለራሳችሁ ዋጋ እንዲያው መዳን ኖርማል መዳን አይደለም።
የኛ መዳን በበግ የተገኘ አይደለም። የኛ መዳን በኮርባ የተገኘ አይደለም። የኛ መዳን ታላቅ መዳን ነው። ለምን? መስዋዕቱ ታላቅ ነው። ካህኑ ታላቅ ነው። ስራው ታላቅ ነው። እንዲህ ያለው ታላቅ መዳን ቸል ብንለው እንዴት ነው መዳን? መዳናችን ሲሪየስ ልኛ መብረቱ ከሰማይ ሰማያት ከድንግል መወለዱ የሚያሳየኝ እግዚአብሔር አምላካችን መዳናችንን ቢቱ ቢት ሲሪየስ ነው። ከዙፋን ላይ ሁሉ ክብሮ ፈልጎኝ ከመጣ አምባሳደር ሲላክ እንኳን ይቀብላል። የኢትዮጵያ አምባሳደር እንደው የካናዳውን ሰባሮ ይቀብላል። ወይ የካናዳው አምባሳደር ኢትዮጵያ ሄዶ ወይ የካናዳው አምባሳደር አሜሪካ ሄዶ የሆነ ነገር ሲጠይቅ ከአንተ ተለይተ አወይ ትርጉሜላት አወይ ትርጉሜላት